ሰላም ብላለሁ ለሁላችሁም በዚህ መስመር ላይ ለምትገኙ በዚህ በፌስቡክም እንዲሁም ደግሞ በኋላም ለምትመለከቱ ወገኖች ህዝብ እግዚአብሔርን የምትፈሩ እንዲሁም በፌስቡክ ያላችሁ ወገኖች እላለሁ ይሄንን ሰዓትና ጊዜ አስፈላጊ ስለሆነ በአሁን ዘመን የሚፈጠሩትን በምድራችን በተለይ የሚደረጉትን በማየት በመስማት ብዙ ነገርም ሪሰርች በማድረግ ይሄንን ቪዲዮን በሉት ወይም ይሄንን መልእክት ለማድረስና ለመናገር በጣም በውስጤ ስለ የተገፋፋ ሆኖ ስላገኘሁት ነው። ለመናገር ወይም በዚህ አይነት ሁናቴ ለመግባት ይሄንን አይነት ፍላጎት ወይም ፈቃደኝነት ኖሮኝ ሳይሆን በተለይ በአሁኑ ሰዓት የምናያቸው የምንሰማቸው አሁን ለሁለት ለሶስት ሳምንት ያህል ዶክተር ቶሎሳ ጉዲና የተናገሩትን የሰበኩትን ሁሉ እሰማና እከታተል ነበር። ከዛም በኋላም ባለፈው ሳምንት በመዳን ሬዲዮ ገብቼ ራሳቸውን ባሉበት በሚናገሩበት ገብቼ ላይቭ ሆኜ እሰማ ነበር። ለተጠየቁት ጥያቄ ለሚመልሱትም እሰማም ነበር። ከንግግራቸው ከሰጡት ሐሳብ ይሄንን ሰምቼ ይሄንን ተረድቼ ዝም ለማለት አልችልም። ለምን? የህሊና ጉዳይ ነው። እግዚአብሔርንም የመፍራት ጉዳይ ነው። እኚህ ሰው የእግዚአብሔር አገልጋይ ብሎ ራሳቸውንና ከሳቸውም ጋር ያሉ ሰዎች ራሳቸው እንዲህ አድርገው የሚመለከቷቸው ነው። እንግዲህ ከእግዚአብሔር ሰው ምን ይጠበቃል? ከእግዚአብሔር ሰው የሚጠበቀው እውነት ነው። ከእግዚአብሔር ሰው የሚጠበቀው ቅንነት ነው። ከእግዚአብሔር ሰው የሚጠበቀው እውነተኛ የሆነ ሰውን የሚያስማማ ሰላምን መፍጠር ነው። በመዳን ሬዲዮ ኢንተርቪው በሚደረጉበት ጊዜ የሚጠየቁትን ጥያቄ ስለ አገራችን በሚመለከት በጣም ደግመው ደጋግመው የተናገሩት መንግስት ማድረግ ያለበትን እርምጃ መውሰድ ያለበትን ብዙ ንብረቶች ሲቃጠሉ፣ መኪናዎች ሲቃጠሉ፣ ብዙ ነገር ህዝቡ ሲያበላሽ አይቶ መንግስት ዝም ማለት የለበትም ያሉ ናቸው። በዛ በኩል በአንድ በኩል ትክክል ናቸው ማለት እንችላለን። ግን ያ ደግሞም ሌላውም ሳይድም አለ። ሌላውም ሳይድም ብለው መንግስትስ ህዝብን ሲያጠፋ፣ ህዝብን ሲገድል፣ ህዝብን ሲያስር፣ ህዝብን ሲያቃጥል ባሉበት ቦታዎች ስለዚህ ምን ይላሉ፣ ምን ይመልሳሉ ተብለው ነበር የተጠየቁት። መልሳቸው እኔ መንግስት እንዲህ እንደሚያደርግ አላውቅም አሉ። ግን በአንድ በኩል ህዝብ ሲያቃጥል ያውቃሉ፣ ህዝብ ንብረት ሲያጠፋ ያውቃሉ፣ የተለያየ ነገር ህዝብ የሚያደርገው ነገር ሁሉ በረም የሚያውቁና የተረዱ ናቸው። መንግስት ግን በህዝብ ላይ ሲጨኩን፣ በህዝብ ላይ ከባድ ነገር ሲያመጣ፣ ደም ሲፈስ አላውቅም ነው ያሉት። ይሄ በጣም እጅግ የሚያሳዝን ህሊና የሌለው ኢንሂውሜን የሆነ
absolutely inhumane የሆነ ነገር ነው ያሰማው እኔ አገር ቤት አልኖርም የምኖረው ውጭ አገር ነው ለብዙ አመት ውጭ አገር ስለኖርኩኝ በኢትዮጵያ ውስጥ የሚሆን አላውቅም ብለው እንዲሁ በሙሉ በሙሉ ተናግረዋል ስለዚህ ምንድነው እሳቸው ከጨረሱ በኋላ እኔም ገባሁና ተናገርኩኝ ይሄ ነገር ልክ አይደለም እንዴት ነው ይሄንን ነገር ህዝብ ሲጠፋ ህዝብ ሲገደል ህዝብ ሲታሰር አላውቅም የሚባለው ምን አይነት እውነት ነው ምን አይነት ሀቅ ነው አጠፋ ማለት አይደለም መንግስት ያጠፋ ግን ይሄን ያህል ግን መሸፈን አሁን ዓለም ሁሉ የሚያውቀው የተለያየ አይነት ሁሉ የኢትዮጵያን ጋዜጣ እንተውና በዓለም እንኳን በዩናይትድ ኔሽን በአሜሪካ በጀርመን በዩሮፕ ሁሉ የተጻፈውና የሚገለጠው ነገር ሁሉ ዶክተር ቶለሳ ይህንን ውሸት ነው ሊሉ አይችሉም አሁን እሳቸው የሚሉት ውሸት እያሉ ነው ውሸት የሚሉትን ደግሞ ከአለኝ ማስረጃ ከተናገሩት ከሰማችሁት ሀብቶች በምታዩ ጊዜ ስንት መልካም ነገር እየሰሩ እንደሆነ ስንት አይነት ስራ እንደሰሩ አገርን የሚያስጠርቅ ስራ እንደሰሩ እያሉ ስለ መንግስቱ በደንብ ይናገራሉ በደንብ ይጠቅሳሉ ወደ ህዝቡ ግን ሲመጣ ህዝቡ የህዝቡ ደም ፈሷል የሚል ምንም አይነት የሆነ ሀዘን የሚገልጹትም የሚናገሩትም ነገር የለም ምንድነው ልገልጸው የምፈልገው በእውነት የሚያሳዝን ነገር እያየን ነው ባይናገሩ መልካም ነበር ከተናገሩም እውነትን ቢናገሩ መልካም ነበር እውነትን ለሳቸው እውነት ምናሉ አንድ መኪና እያሉ ነበር የሚናገሩት ስለ አንድ መኪና መቃጠል ስለ አንድ መኪና መጥፋት ይሄ ነበር የነካቸው አንድ ሰው ምን ያህል ጊዜ ምን ስንት አይነት ስራ ሰርቶ ምን ያህል ደክሞ ይህንን መኪና ገዝቶ ሊኖርበት ፈልገው እንደዛ ህዝቡ ያቃጥላል ብሎ የተናገሩ ናቸው አሁን እኔ ጥያቄ ያለኝ ምንድን ነው በእውነት ስለ መኪናው ነው ወይስ ስለ ህዝቡ ነው የሚሰማቸው በእውነት ስለሚፈሰው ደም ይሰማቸዋል ወይ በእውነት ያስጨንቃቸዋል ወይ እንደ እግዚአብሔር ሰው እንደ እግዚአብሔር አገልጋይ የእግዚአብሔር ቃል የሚናገረው ስለ ነፍሳት ነው ስለሚጠፋ ነገር አይደለም ይሄ ዛሬ የምናው ነገ የሚጠፋ ነው እንኳን እቃው ቀርቶ መንግስቱም ይጠፋል ለዘላለም ጸንቶ የሚኖር የእግዚአብሔር መንግስት ነውና ልብ አድርጉ መንግስት ይመጣል መንግስት ይሄዳል ይሄ የማይለወጥ ነገር ነው ግን ምንድን ነው ስለተናገሩት በገለጡት ሁናቴ ውስጥ እውነትን እንናገራል ይሄ የእውነት ዘመን ነዋል እውነትን የመግለጥ ዘመን ነዋል ስለዚህ እውነትን የሚገልጡበትና እውነትን የሚናገሩበት ነገር ሲጀምሩ ይሄ ህዝብ አሉ ከኢትዮጵያ
ወደ ሌላ አገር የመኖሪያ ፈቃድ ለማግኘት ሲል ምን ያደርጋል? ሳይሰደድ ተሰደድኩኝ፣ ሳይንገላታ ተንገላታው፣ ሳይበደል ተበደልኩ፣ ሳይታሰር ታሰርኩ እያለ ያጭበረብራል፣ ይዋሻል። ስለዚህ ይሄ ህዝብ ንሳ መግባት አለበት። እሺ፣ እኔ አንድ ጥያቄ አለኝ ለርሶ ዶክተር ቶሎሳ። ይሄንን ሲያመጡ አሳይለም ሰው እንደሚጠይቅ እየተናገሩ ነው። ግን መጀመሪያ ግን ማስተዋል ያለበት እናንተ መሪዎቹ ዛሬ ወደዚህ ሀገር እየመጣችሁ ለትምህርት ቤት ብላችሁ መንፈሳዊ ትምህርት እንማራለን ብላችሁ መጨረሻ የምትቀሩና ከዛ ሀገር እዚህ መታችሁ አሳይለም የምትጠይቁት በእውነት ነው በውሸት ነው? ስንቶቻችሁ ነው እርሶ ራስዎትም ሌሎችም ከእርሶ ጋር ያሉት ብዙዎች ይህንን አድርጋችሁ የቀራችሁ? ስማቸውም ልጥቀስላችሁ? እነ ሰይፉ ከበደ ይህንን አይደለም ያደርጉት? እነ ዘለቀ ይህንን አይደለም ያደርጉት? እነ በድሉ ይህንን አይደለም ያደርጉት? ታዲያ እርሶ ዛሬ ይሄ ህዝብ ከምን እንደወጣ ለምን እንደወጣ አሁን እርሶ የሚከሱበት ዘመን ነው? ምን አይነት ንብረት አሉት በኢትዮጵያ ውስጥ? ይህን ጠይቆት ፈልጋለሁ። እንደዚህ የሚያደርጉት እሺ፣ ህዝቡ ውሸተኛ ነው በሉ፣ አጭበርባሪ ነው በሉ። ዛሬ አጭበርባሪ ውሸተኛ ህዝብ የሚሉት በቤተ ክርስቲያኖች ውስጥ መጥተው የእነርሱን ገንዘብ የሚበዘብዙ እርሶ ነው። እንግዲህ ከውሸተኛው አይቀበሏ፣ ከአታላዩ አይቀበሏ፣ ከአጭበርባሪው አይቀበሏ። እርሶ በጣም ጻድቃን ኖት። ለምን ይቀበላሉ ታዲያ ገንዘቡን? ገንዘቡን ሲቀበሉ ይሄንን አይሉ። ዛሬ በእናንተ የሚደረገውን ክፋትና በደል በእናንተ የሚደረገውን እርኩሰት ማን ይንገራችሁ? ቤተክርስቲያንን የምትበዘብዙ እናንተ ናችሁ። ተመልከቱት፣ ዘለቀ ባለበት አገር ዛሬ እዚህ ባፕቲስት ነው፣ ነገ እዛ ባፕቲስት ነው። ዛሬ ደግሞ ሌላ ቀን ምንድን ነው የሚሆነው? ሉተራን ነው የሚሆነው። እርስዎ ይህንን ሁሉ ውሸት ያውቃሉ። ነገር ግን ለራስዎ ጥቅምና ብዙ የሚያገኙበት ስለሆነ ግን ሸፈኑት። ይህንን ህዝብ ግን ለራሱ ጥቅም የሚያደርገውን ንስሐ መግባት አለበት አሉ። መልካም ነው ንስሐ መግባት፣ አምንበታለሁ። እግዚአብሔርም የሚፈውሰን በንስሐ ነው፣ ግን በውሸት አይደለም፣ በሐሰት አይደለም። እርሶ ስለ መንግስት ስላለው ስለ መንግስት ነው የቆሙት የሚናገሩት። ይህንን ስል ደግሞ ስለ እግዚአብሔር መንግስት ማለት አይደለም። ስለ እግዚአብሔር መንግስት አይደለም የቆሙት፣ ስለ እግዚአብሔር መንግስት አይደለም የሚናገሩት። እርሶ ስለ ምድራዊ መንግስት ነው። አውቃለሁ በኢትዮጵያ ምድር ላይ ንብረት እንዳሉት። እርሶ ብቻ አይደሉም፣ ከእርሶ ጋር ያሉትም ብዙ ንብረቶች አላችሁ፣ ፎቅ አላችሁ። እናውቃለን ይህንን ሁሉ። ስለዚህ ምንድን ነው ይህን ያህል የሚያናግሩት? አሁን እርሶ እውነት እየተናገሩ ነው? የጥቅም ጉዳይ ስለሆነ ነው የሚናገሩት? ጥቅሞት ስለተነካ ነው የሚናገሩት? እስቲ አስተውሉ። አላየሁም ይላሉ፣ አላውቅም ይላሉ። ቤት ሲቃጠል ሰዎች በሕይወታቸው ሆነው በእስር ቤት ሲቃጠሉ ምን አይነት የጨከነ መንፈስ ነው የያዙት? ስንት ሰው ነው የተቃጠለው? ስንት ሰው ነው በጥይት የተመታው? ይሄ ሁሉ ጋዜጠኛ፣ ይሄ ሁሉ ዓለም የሚናገረው ነገር ምን አሉ? ውሸት ነው እኮ አሉ። ተናግረውታል። እዚህ ላይ ጽፌዋለሁ። ይወራል፣ ሚዲያው ወሬውን ያወራል፣ ሁሉም ወሬውን ያወራል፣ ጋዜጠኛም ያወራል። እውነትና ውሸቱን ማወቅ አልተቻለም። ምን ነው እርሶ እኮ መንፈሳዊ ሰው ነዎት፣ ይህን ማወቅ ያቅቶታል? ይህንም ማወቅና መረዳት ያቅቶታል?
ይህን አይነት ድፍረት ኖሮት በመድረክ ላይ እንደዛ መናገር ይችላሉ? እውነት ቢናገሩ መልካም ነበር፣ ግን እውነትን ይዞ አይደለም የሚናገሩት። እውነቱን ልንገሮት፣ እንደ እግዚአብሔር ቃል ራስዎት ነው ግመልን የሚውጡ። ሌላውን ህዝብ ግን ምንድነው ትንሽ ግመልን እየዋጡ ትኋንን ትንኝን የምታጠሩ ኖት። ልንገሮት፣ እኔ ልንገሮት አንድ ነገር፣ እግዚአብሔር ይህንን ህዝብ ይፈውሳል ካለ እርሶ። እግዚአብሔር ይህንን ህዝብ የቃሉ እግዚአብሔር የሚናገረው ቃል እውነት ስለሆነ፣ እርሶ ግን በእውነት እውነተኛ አይደሉም። በጣም በልቤ አዝኜ ነው የምናገረው። በሀቅ የሚመላለሱ አገልጋይ አይደሉም። ዛሬ ስንት ክፋት የራስዎት ግሩፕ ሰዎች እነኚህ ራሳ ይሄ አገልጋዮች የሚሉት ይሄ የኢትዮጵያ ፓስተር ኮንፈረንስ ብለው ራሳችሁን የምትሾሙበት ምን እውነት ሰራችሁ? ምን ቅንነት ነገር ለህዝቡ ፈውስ አደረጋችሁ? የጥቅም ስራ እኮ ነው የምትሰሩት። እግዚአብሔር የማይከብርበትን እርኩሰትነት ነው የምታደርጉት። የታመመውን መቼ የታመመውን እዚህ ሀገር እንኳን ሄዳችሁ ጠየቃችሁ? የታሰረውን መቼ ጎበኛችሁ? ያዘነውን መቼ አጽናናችሁ? በችግር ያለውን መቼ ጎበኛችሁ? የተራበውን መቼ አበላችሁ? የተጠማውን መቼ አጠጣችሁት? ተከፋፍላችሁ አይደል እንደ የምትኖሩት? እዚህ አትድረስብኝ፣ እዛ አትድረስብኝ እያላችኋለ፣ ይህንን አይነት ቅሌት ይዛችኋለ የምትመላለሱት። ዛሬ ክፋቱ ያለው እርኩሰቱ ያለው በእናንተ ነው። የምትሰሩት የምታደርጉት ነገር ሁሉ የረከሰ ነገር ስለሆነ ሁሉን ነገር ለገንዘብ ብላችሁ ሸጣችሁ፣ ወንጌሉን ለገንዘብ ብላችሁ ሸጣችሁ፣ የእግዚአብሔርን ቤተ ክርስቲያን ለገንዘብ ብላችሁ ሸጣችሁ፣ የምታደርጉትና የምትሰሩት ነገር ሁሉ ለገንዘብ ለርኩሰት እምነታችሁን ሁሉ ሸጣችሁ፣ እግዚአብሔር እንዴት አይርቀንም ታዲያ? ከዚህ ሁሉ እርኩሰትነት በቤቱ እየተቀመጠ ሳለ እግዚአብሔር ለምን ከኛ ዞራ? ለምን መንፈሱ አይለይም ከኛ? እየተለይቷል እኮ። ይገርማል እኮ ደግሞ ኖቬምበር 12 ጸሎት ብለው አወጁ። አረ እግዚአብሔርን ይፍሩ መጀመሪያ። አረ ልብ መለውጥ ይምጣ። በእንደዚህ አይነት ክፋትና በእንደዚህ አይነት ተንኮል በእንደዚህ አይነት ማኒፕሌሽንና ውሸት ኖቬምበር 12 ጸሎት ባወጅ እግዚአብሔርም አይሰማ አይቀበለው። ለምን? ክፋታችሁ ወደ ላይ ወጥቷል። በደላችሁ ወደ ላይ፣ ተንኮላችሁ ወደ ላይ ወጥቷል። እግዚአብሔር እያየው ነው። እግዚአብሔር እያየው ነው። ስንት ነገር በዚህ እንኳን በአገር በዚህ ምድር እንኳን በአሜሪካም እንኳን ስንት ህዝብ ነው ችላ ያላችሁት? ህዝቡን እናንተ ምንም ለምንም ነገር ግድ የማይላችሁ ገንዘብ ያሏቸውን ብቻ ነው የምትከታተሉት። ድሃው ለድሃው መቼ አስባችኋል? መቼ አስባችኋል? ስንት ሰዎች ናቸው መንፈሳዊ ህይወታቸው የተበላሸው በእናንተ ምክንያት? ያው ሂዱና ዛሬ እነኚህን ከራስዎት ጋር ያሉትን ሰዎች መጀመሪያ ውቀሱ፣ ተመለሱ በሏቸው፣ ተመለሱ በሏቸው። ዛሬ እዚህ ያለው ዳላስ ያለው በድሉ ከአገር ቤት የመጣ ተለኮ ለትምህርት የመጣ ዛሬ የቀረ ነው። ይህንን ውሸታ ምን ይሉታል? ምን ብለው ይመልስሉታል? ከዛስ ባፕቲስት መሆኑን እምነቱን ሸጦ ባፕቲስትን እያለውን ምን ይሉታል? አሬ እኮ ልንገራችሁ፣ ልንገሮት ፓስተር አለትም ዶክተር ጎዲና
ምክንያቱም የእግዚአብሔር አገልጋይ ክብር አለው እውነት በእውነት ይመላለሳል እግዚአብሔርን ፈርቶ ይሄዳል እርሶ ግን ዶክተር መሆን በለጠበት ከቅባቱ ይልቅ የቅባቱ እድፍ ዶክተር መባል ነው ይህንን ወቁ የቅባቱ እድፍ በቅባቱ ላይ ያለው እድፍ ዶክተር መባል ነው ስለዚህ ዶክተር ልወታል ይህንን አይነት ተንኮል ህዝቡ ይህንን ሲያደርግ እነዘለቀ ይህን ሁሉ ሲያጭበረብሩ ይህን ሁሉ ዓመታት ሲኖሩ ተባብሮ አይደለም ይኖሩት በእውነት እግዚአብሔርን ቢፈሩ እነኝን ሰዎች ተመለሱ አይሉም ነበረ ዛሬ በእኛ በብዛች ምድር ላይ የፈሰሰውን ደም ግን ግድ አላሉትም በእውነት ግድ አላሉትም እኔ የምናገረው አንድ ነገር አለ ህዝብ እንዲያይኝ አይደለም የምናገር ነገር ግን እግዚአብሔር ዛሬ አይቶ ይህን ነገር ወደ ፍርድ እንደሚያመጣ ቃል ይህን ሁሉ የምናገረው በአደባባይ ነው ምንም የሚያስፈራኝ ነገር የለም እውነትን እንናገራለን እግዚአብሔር በውስጤ እንዳስቀመጠው እናገራለን ዛሬ ስንት ቤተ ክርስቲያኖች ናቸው የተበዘበዙት እናንተ በዝባዦች ናቸው እግዚአብሔር መንፈስ እንዲርቅ ያደረጋቸው ለገንዘብ ስትሉ እናንተ እርስዎ ይናገራሉ እኮ ህዝቡን የሚያከፋፍሉ ህዝቡን እንደሚያደርጉ ህዝቡን እንደሚያደርጉ ብለው ግን እነማን እንደሆኑ እንኳን አልተናገሩም ልንገሮት እርስዎ ኖት እርስዎ ኖት እርስዎና እነዘለቀ ናችሁ እዛ በዋሽንግተን ቨርጂኒያ ሲገባ በቤድፎርድ ያለው ፈርስት ባፕቲስት ቸርች ሄሎ ባፕቲስት ነኝ ብሎ የባፕቲስት ቦታ አገኘ በኋላ ግን ነቁበት ከዛ አባረሩት አሁን የት ነው ያለው ሉተራን ነው የሆነው አሁን ሉተራን ነው በቨርጂኒያ ተቀምጦ እንደዚህ አይነት ቅሌት ይዘን ነው እኛ እግዚአብሔርን የምናመልከው እርሶም ደግሞ ለእንደዚህ አይነት ነገር የሚተባበሩ ነው የኤሊን ነገር ያስታውሱኛል እግዚአብሔር ምን አለ ኤሊ ልጆችህን አከበርክ ከኔ ይልቃል እንደዛ አይነት ቅሌት ነገር እያደረጉ ክፋት ነገር እየሰሩ ኤሊ ዝም አለ ነው ያለው እርሶም ዛሬ አላውቅም ዝም አሉ ይሄ ሁሉ ክፋት ሲደረግ ይሄ ሁሉ ነገር ሲመጣ እያዩ ዝም አሉ ነገር ግን ዛሬ ለምን መንግስት ተነካ ነው የሚሉት ለምን መኪና ተቃጠለ ለምን ንብረት ተዘረፈ ስለዚህ መንግስት ልክ ነው እርምጃ መውሰድ አለበት መቅጣት አለበት ማሰር አለበት እያሉት እኮ ነው እዛ ለማለትና ለመድረስ መጀመሪያ ነገሩን መመርመር ያስፈልጋል ማየት ያስፈልጋል ሁሉንም ሳይድ ማየት ጥሩ ነው ዛሬ እርሶ ደግሞ የሚናገሩት ንብረት ነው ንብረት አሉት ንብረት በደንብ አሉት ይህንን አልጠራጠርም እንደው ምን አለ ይሄ መንግስት የኢትዮጵያ መንግስት ንብረት የእሳቸውን ንብረት ቢገልጽልን ጥሩ ነበር የእነኝን አገልጋዮች ቢገልጽ ፖስት ቢያደርገው ቢታይ ስንት ቤቶች ለእነኝ ለዲፕሎማቶች እንደምታከራዩ እናውቃለን በስንት ሺህ ነው የምታከራዩት ይህ ሁሉ ከታወቀ እኮ ነው ሞኞች አይደለንም የሚሰሩትን እናውቃለን ደግሞ አንድ ነገር አለኝ ይሄ በመዳን ሬዲዮ ያለው ኢንተርቪው የምታደርገው ሰው ይህንን ቴፕ ሙሉ በሙሉ ልቀቀው ሳትቆርጠው ማለት ነው ሳትቆርጠው እንዳለ ይሰማ እንዳለ እንዲሰማ ያስፈልጋል ይሄ አይነት ክፋትና ይሄ ሁሉ ተንኮል እናንተ ናችሁ ፖሊስ የምጠሩት በቤተክርስቲያን ህዝቡን የምታባረሩ በዛሬ ዘመን እናንተ ናችሁ ዛሬ ሰውን ወደ ፍርድ ቤት የምትከሱት ምን አይነት አገልግሎት ነው ያዛችሁት ይኸው ዛሬ በኦስተን የሚደረገው እናውቃለን በሌላ ከተማ የሚደረጉት እናውቃለን
እግዚአብሔር መልስ የለውም እግዚአብሔር መፍትሄ የለውም ለምንድን ነው የሚደረገው ጥቅማችሁ እንደ ለጥቅማችሁ ስትሉ ነው ስለራሳችሁ ጥቅም ብላችሁ ነው ሌላ ነገር አለ የራሳችሁን ጥቅም ብቻ ይላል እኮ የእግዚአብሔር ቃል ከክርስቶስ ይልቅ ከኢየሱስ ክርስቶስ ይልቅ የራሳቸውን ጥቅም ፈልገዋል ይላል ዛሬ እናንተ ናችሁ ላምብብሎት የእግዚአብሔርን ቃል ምን እንደሚል እግዚአብሔር ታማኝ አምላክ ስለሆነ ይሄ ደግሞ እውነት ነው የእግዚአብሔር ቃል አይዋሽምና በሮሜ ሰዎች መጽሐፍ ቅዱስም ካላችሁ ከፍታችሁ ማንበብ ትችላላችሁ በሮሜ 16 ቁጥር 17 እስከ 20 እንዲህ ይላል ነገር ግን ወንድሞቾ ይላል እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ ይላል ሲያስጠነቅቅ የሚቃወሙትና መለያየትና ማሰናከያ የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ ከእነርሱ ዘንድ ፈቀቅ በሉ እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥም ንግግር ተንኮል የሌለባቸውን ሰዎች ልብ ያታልላሉ ያው አታላዮች ናቸው ሆዳሞች ናቸው ውሸታሞች ናቸው ቃሉ ይናገራል ተመልከቱ ይላል እንደዚህ አይነት ሰዎች አሉ ዛሬ ልንገራችሁ እንደዚህ አይነት ሰዎች አሉ በቤተክርስቲያን ውስጥ ያሉት ከላይ ቁጭ ብለዋል የሚከፋፍሉ ዶክተር ቶሎሳ ቤተክርስቲያን የምትከፋፍሉ ነው ተራሰው ተናግሮታል ለእውነት መቆም ካልቻሉ በቃ የወንጌል ምስጢሩ ጠፍቷል ምክንያቱም እውነት የለማ ስለዚህ እውነት የሌለው ፍቅር የለው እውነት የሌለው የሚከፋፍል ነው ስለዚህ እርሶ የሚያውቁት ከፋፍሎ መግዛትን ነው እያምታቱ መግዛትን ነው እኔ እግዚአብሔር በመፍራት ነው በድፍረት ዛሬ የምነግሮት ይሄንን ነገር ልንገሮት ምክንያቱም ማንም እርሶን የሚናገሩት የለም ለምን መንፈሳዊ አባት ናቸው ተብሎ ስለሚጠሩ ልንገሮት መንፈሳዊ አባት ርኅራኄ ያለው ነው አባት ወደ እውነት የሚመራ ነው ህዝቤ ብሎ የሚጮህና የሚያለቅስ እንጂ ንብረት ተቃጠለብኝ ብሎ እንደ ሎጥ ሚስት የሚሆን አይደለም ዘመኑ ስለ ንብረት አይደለም የሚለቀሰው ለንብረት አይደለም ዘመኑ የሚለቀሰው ለእውነተኛ ፍርድ እውነተኛ ፍርድ ለህዝባችን ያስፈልጋል እውነተኛ መሪ ለህዝባችን እውነተኛ መሪ ልንገሮት በቤተክርስቲያን ውስጥ መሪዎች ያስፈልጋሉ በአሁኑ ሰዓት እንደናንተ እያታለሉ እየበዘበዙ ህዝቡን እያደህዩ ይሄ ነው ድህንነቱ እኮ ቤተክርስቲያን ውስጥ ያለው እንጂ በኢትዮጵያ አይደለም መጀመሪያ እናንተ የበዘበዛችሁ ስለሆነ እናንተ ያታለላችሁ ስለሆነ ዛሬ ፈውስ የሚያስፈልገው ይሄ ነው ሰውን በውሸት ሰላም ሰላም እያላችሁ የበቀደም ለታ ስብከቶ ሰላም ሰላም ነበር የሚሉት የውሸት ሰላም ነው እውነተኛ ፈውስ የሌለውን ሰላም ነው የሚናገሩት እስቲ እንደው የራስዎት ሰው ልጅ ካሎት እስቲ ይቃጠል በዛ ቦታ ምን ይላሉ ሚስቶት እስቲ በዛ ቦታ ትቃጠል ምን ይላሉ እኔ ይሄን መመኘት አይደለም ግን ምን ያህል እንዲረዱ ያስፈልጋል ነው ተው ያኔ ይሆናል የሚገባውት ያኔ ይሆናል የሚረዱት አውቃለሁ በዚህ በተናገርኩት ብዙ ድንጋይ ሊወረወር ይችላል ግን የሚወረወሩትም የእርሶ ደጋፊዎች እንደሆነ አውቃቸዋለሁ አልጨነቅበትም በእውነት እግዚአብሔርን አመሰግነዋለሁ ድንቅ አምላክ ስለሆነ አሁንም እለውታለሁ እግዚአብሔር ለኢትዮጵያ ፈውስን ያመጣል እውነተኛ ፈውስን ያደርጋል እርሶ ግን ለንብረቶት ሲሉ ለእውነት መቆም አቃቶት በደል ነው ማለት መናገር አቃቶት ልክ አይደለም ስተት ነው ለማለት አቃቱት እግዚአብሔር ይፈርድበታል እርሶም ብቻ አይደለም
ከርሶ ጋራም የተባበሩትንም ይሄ አብራችሁ ተባብራችሁ የምትኖሩ አላችሁ በዚህ አይነት ነገር ለገንዘብ ብላችሁ እግዚአብሔርም ደግሞ እውነተኛ አገልጋዮችን ያስነሳል የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ የሚያደርጉ የራሳቸውን አይደለም ዛሬ ፎውስ የሚያስፈልገን እግዚአብሔር እውነተኛ አገልጋዮች እውነተኛ ረኞች እንዴ ዛሬ እንዳንተ ረኛ የተባለው ምን አርጋችሁታል Monopolize Argachuta. You take external structure on Afarsachut. Yellam Zare. Kalan Nantabastaker, the Lagal Gayel. Yetal Pastoru, Yetal Evangelistu, Yetal Prophetu, Yetal Hawareu, Yetal Prophetu. Nenyanagar Nantasograch, Pastor Rasha, which Uchalachubet. Eh, you have set Betextian Seran. Exerman first Seran, I Seramendes. I Gel Samendes. ስለዚህ ምን አለ እግዚአብሔር ቃል በከፍሬዎቻቸው ታቋቸዋላችሁ ዛሬ ፍሬያችሁ በደንብ እየተገለጠ በደንብ እየተገለጠ እኔም ጸሎቴ አሁን እግዚአብሔር የዚህን ህዝብ አይኖች ክፈት ነው ማለት ደሞ እግዚአብሔርም እየከፈተም ነው አሁን እኮ ትልቅ እንቅስቃሴ እየመጣ ነው አላወቁትም እየሱ አልተረዱትም እግዚአብሔር የሚሰራውን ስራ ሊያስቆሙ አይችሉም እስከ ዛሬ ድረስ ያው አንድ ነገር ነግሮታል በአሁኑ ሰዓት እውነት ነው ህዝቡ ተነስተዋል ማለት እንደ 25 ዓመት እኮ ተገዛ ምንም ለውጥ የለም እነሱ ብቻ ናቸው በስልጣን ላይ የተቀመጡ ብሎ ህዝቡ ጮኸ ልንገራችሁ በዛ በኢትዮጵያ ብቻ አይደለም በቤተክርስቲያንም እንደዛ ካለ እነሱ ብቻ መሪ 25 30 ዓመት ገዝተዋል ምን አፈሩ ምን ለውጥ አመጡ ፍሬብስና እግዚአብሔር የማይከብርበትን ነገር ዛሬ ዘለቀ ሆሞሴክሹዋሎችና ጌዎችን ነው በዛ አይነት ትምርት ነው ገብቶ የተቀመጠው የሉተራን ትምርት ነው የሚከተለው እኔ በግልጽ ነው የምነግረው እንደዚህ አይነት እርኩሰት ይዘን ቤተክርስቲያን ውስጥ መቀመጥ አንችልም እንደዚህ አይነት ክፋት እንደዚህ አይነት ተንኮል ዶክተር አሁንም ህዝቡ ውሸታም ነው ብለዋልና አታላይ ጭበርባሪ ነውና አስራቱን አትቀበሉ ካውነደ ይቅርቦት እስቲ አቁሙ እስቲ እውነተኛ ቆሙ እስቲ አይቀበሉ ግን ነገሩ ልንገሩት ህዝቡን አይደለም መክሰስ የነበረበት ህዝቡን አይደለም ወንጀል የነበረበት ራስዎትን ነበር ማየት የነበረበት መቼ ምን ያህል እውነተኛ ነኝ ብለው ቢጠይቁ ይህ ሁሉ ባልተደረሰ ነበረ መጨረሻ ግን የማዝነው ነገር በልቤ ያለው አንድ ነገር ምንድን ነው በጣም በጣም እጅግ አዝናለሁ የዚችን የኢትዮጵያ ወንጌላዊት ቤተክርስቲያንና በአትላንታ ያለችውን ቤተክርስቲያን የዛ አገልጋይ መሪ መሆኖት እግዚአብሔር አዲስ አገልጋይ በቅባቱ የሆነ አገልጋይ በዛ ቦታ ያስነሳ እግዚአብሔር ምን አለ አንድ ቀን የሳውልን ስራ አየና ሰዓቱ መጣ አለ የኤሊን ሳም አየና ነው እንደ ልብ የሚሆነውን አገልጋይ ፈልጋለሁ አለ ሳውልን አየና ነው እንደ ልብ የሚሆነውን ንጉስ ፈልጋለሁ አለ ዳዊትን አመጣ በኤሊ ዘመን ደግሞ እግዚአብሔር የኤሊን ክፋት አየና ልንገሮት የዘመኑ ኤሊ ኖት የዘመኑ ኤሊ ኖት እንን እንዲያውቁ ፈልጋለሁ እግዚአብሔር ግን ብናል ግዴለም ኤሊ ይነሳል አለ በኤሊ ፈንታ ማን ነው የሚተካው ሳሙኤል ይተካል ዛሬ ለዚች በኢትዮጵያ ወንጌላዊት ቤተክርስቲያን በአትላንታ ያለችው በእውነት እንድንጸልይላት ያስፈልጋል እንደዚህ አይነት መሪ መኖሩ እንደዚህ አይነት የሚያምታታ ለቅንነትና ለእውነት መቆም ያልቻለ በእውነት የሚያሳፍርበት ሰዓት ነው ይሳት የሚያሳዝን ሰዓት ነው ይሳት ከፖለቲካዎች እንዲህ ቢናገሩ አስደንቅ ግን እርሶ ትልቅ ሰው የተባሉ መንፈሳዊ አባት ተብሎ የተጠሩ ነበር ግን ልንገሮት አንድ ነገር
እግዚአብሔር ብርሃኑን ሲያበራ ነገሮችን ወደ ብርሃን ሲያወጣ ተናግሮታል እኮ እርሶትም እውነት የምትወጣበትና እውነትን የምንኖርበት ዘመን ይመጣል አሉ። እንዳፎ ይሁንሉት ግን የሚያሳዝነው ግን ከእውነት ጋር አይደለም የቆሙት ወገኖች ሆይ እነኚህ አይነት ነገሮች ይዘን ነው የምንመላለሰው በእንደዚህ አይነት ሁኔታ ውስጥ ነው የምንመላለሰው በእንደዚህ አይነት ክፋትና በእንደዚህ አይነት ተንኮል በእንደዚህ አይነት ይሄ ዲሲቭ የሚያደርግ መንፈስ ሆኖ ነው የምንመላለሰው ግን አንድ ነገር ልጠይቃችሁ በእውነት እግዚአብሔርን የምንፈልግ እንደሆነ ዛሬ ሰው አያዋጣንም ፓስተሩ አያዋጣም ልንገራችሁ ተስፋችሁን በፓስተሩ አድርጋችሁ እንደሆነ ትጠፋላችሁ ያው ትልቅ ምሳሌ የሚያዋጣው እግዚአብሔር ብቻ እውነተኛ የሆነ መሪ የማይክድ ጠባቂ እረኛ ንጉስ የነፍሳችን መሪ በዚህ ዘመን ልንድን የምንችለው በዚህ ዘመን ልንተርፍ የምንችለው በእግዚአብሔር ከለላ ብቻ ውስን ነው ነው አሬ አታላዮች በቤት ውስጥ ተቀምጧል እግዚአብሔር ደግሞ ምን አለ እንቅፋቱን አነሳለሁ ልንገሮት እንቅፋቶች በእግዚአብሔር ውስጥ ያሉት እንቅፋቶች እግዚአብሔር ይነቅላቸዋል የሚነቅልበት ሰዓት መጥቷል ስለዚህ አው እርሶ ስለ ንብረት ዋይ ዋይ ይበሉ ስለ ንብረቶ ታልቅሱ ስለሚጠፋው ነገር አልቅሱ ዝገትና ለሚበላው ነገር አልቅሱ ሌባ ለሚሰርቀው ነገር አልቅሱ ይህ ህዝብ ግን ስለ ደም ያለቅሳሉ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ጌታ ይባርካችሁ እግዚአብሔር ይባርካችሁ ተባረኩ